Let's is the man for which Muslim the Turkic Yabda the Muslim. Majib Maria Idanakar Kufasa, Assalamu alaikum wa rahmatullahi wa barakatuh. Islam, salam, Islam, rahmat, Islam, barakatuh. ሰላም ራህመት በረከት የምናውጅ ሆነ ለኛ ብቻ ሳይሆን ለዓለም እንደዛ ለይቀርቶ እንደዛ ነው። ትናንት በረካ የሚጀምር ራሴ ጥሩ ታምታ በሱዝን ማሳደግ እንደጀመረ የመጀመሪያው አዛን ቢላል እንዳው አላህ ሙስሊሞች ባካላቸው መኖራቸው ወደ ኢትዮጵያ ሲመጡ የመጀመሪያው የኮራፕሽን የሙስና ግብዣ አንቀበልም ያለው ኢትዮጵያ ነው። ሰላምና ሰላም አህመድ በረከት ሆነ ኢትዮጵያውያን ቆት የምናገባ ለሰላት የመጀመሪያው ቆይ የምናገር ሙስና ስንጋብዝ እንዲህ የምንል ለሌሎች ምሳሌ የምንሆን ነበርና ወደዚያ እንመለሳለን። ዩናይትድ አረብ ኤምሬትስ ሼክ መሐመድ ቢዛይድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን ታዘበላ አሉት። ብዙ እናግዛችኋለን፣ ምን ትፈልጋላችሁ? ማስተማር እናስባለን አለ። አይ ልታስተምሩ ነበር እናንተ ዲን ተቀበላችኋል። በሰላማታው አህመድን በረከትን ካወጀ በኋላ
በሕይወቱ መስጠት ይለማመዳል። ይሄ ሲሆን ኦሪጂናል ሙስሊም ይኖራል። ሁለተኛው ሀሳብ ኢትዮጵያ ውስጥ ያሉ ሙስሊሞች ሳውዲ፣ ቃታር፣ ዩኤኢ፣ ኩዌት ካሉት በሙሉ ይበልጣል። ተደምሮ እነሱ 35 አይሆኑ የእኛም ተፈታበታለ። ለምን አመጣው የቁርአን ጉዳይ አለ። እስላም በጀማ ያምናል። እንደምንበልጥ እንደምንድን ታወቃችሁ። ወደ ዋናው ማለት መመለስ ነው። ሰላምን፣ ራህመትን፣ በረከትን ማወጅ መስጠት ላይ የተንተራሰ እስልምና እንለማመድ ነው። እሱን ስናደርግ ትናንት ሸሽተው ለመጡ እኛ እንዳስጠበልናቸው አሁንም እኛ መሸሽባቸው ሳይሆን እነሱ የመሸሽብን ይሆናል። ዛሬ በእናንተ መካከል እንድገኝ በር የከፈተልኝ ወንድሜ አቡበከር በጣም አመሰግናለሁ። አቡበከር አቡበከር በጣም ጊዜ ይህን እንዴት ነው ማለቀው ስለ አንድ ነገር ነገር ሰይድ ማሞር ያለት ማታ እንዳልተኛ የህዝቦች አማን አለብኝ፣ ቀን እንዳልተኛ የእናንተ ስራ አለብኝ ብለው ነበር። መተኛ ታትችልና ከዛ በቀርና ነገር አሉት። በሱ ስም አንድ ታዋቂ ከሊፋ ነበረ። አሁን ከስዚ ይባላል። እሳቸው አስተምሮ ዋና አንኳ የሁላችንን ልብ የሚገዛው ካሳመንኩኝ አግዙኝ፣ ከሳት ካበላሸው አርሙኝ፣ አቃኑኝ ይለው። እናንተ ስራ ስናበላሽ ብልሽት መናገር አለ። እነሱም ሰዎች አሉ። የእናንተ ስራ ስናበላሽ እንደ ሙስሊም በመስጠት በፍቅር ማቃናት ነው። የእናንተ ስራ አልሳካ ሲል እንዲሳካ ዱዓ ማለት ነው። ኢትዮጵያ ውስጥ ብዙ ነገር ፈር ለቋል፣ መስመር ለቋል። ጠንካራ ዱዓ ያስፈልጋል። ኢትዮጵያ ውስጥ ጠንካራ ሙስሊም፣ ጠንካራ ክርስቲያን ተቋም እንዲኖር እንፈልጋለን። የተበተነ ሙስሊም አንፈልግም። ሙስሊም አንድ ነው፣ እሱም ጠንካራ ነው። በቅርቡ ከሁለቱ ኮሚቴዎች ጋር ያደረግነው ንግግር አንድ ከሆናችሁ ቀንና ማታ እናንተ ለማገዝ እንሰራለን። ከተከፋፈላችሁ ግን ትልቁን ሙስሊም በመካከለኛ ምስራቅ ካለው ይበልጣል ብለን የምንኮራበትን ሙስሊም እያፈረሳችሁ ስለሆነ ከእናንተ ጋር መቆም አንችል ዘንድ እያቸዋለ። የኦርቶዶክስ ክርስትና እምነት ሁላችሁም እንደምታውቁት ትልቅ የእምነት ተቋም ኢትዮጵያ ውስጥ ለሁለት ተከፍሎ ነበር። ትናንት ተሳክቶልን ወደ አንድ ተመልሰዋል። ኦርቶዶክስ ሲጠነክር፣ ሙስሊም ሲጠነክር፣ እኔ ሲጠነክር፣ እናንተ ስትጠነክሩ ዓለም ሁሉ እጁ ይሰጣል።
ላለፉት 40-50 ዓመታት ኢትዮጵያ ውስጥ በእምነት ለመከፋፈል፣ በብሔር ለመከፋፈል፣ በጉርብትና ለመከፋፈል ያደረግነው ሁሉ ኪሳራ እንጂ ትርፍ አላመጣም። ነገር አረፋ ሲከበር ማለት ፍሪ አይነሳ እዛው ላይ ነው የሚጨዘው። አብረን እንበላለን፣ በጀማ እንሰግዳለን። የጀማ ሀሳቤ በጋራ መኖር፣ መደማመጥ፣ መቻቻል፣ አንዱ ቢያጠፋ እንኳን ይመልሰው ብሎ መጸለይ ያካትታል። ይመልሰው ማለትና ያጥፋል ማለት እንዳይደለም። ብዙ ጊዜ እንዲሁ ሀሳባለ ብዙ ፍላጎታለ። እናንተ በእውነት በምትብብ ከጎናችን ተቆማችሁ በኢትዮጵያዊነት ጽኑ እምነት ካላችሁ ኩራት በሀገር እንደሚያምር ካመናችሁ ካገዛችሁ አትጠራጠሩ በአጭር ጊዜ ውስጥ ታሪክ ይሰራል። ታሪክ እንሰራለን ማለት ሸይጣን ደግሞ የለም ማለት አይደለም። የእናንተ ስራ ለቀና ነገር ማገዝ፣ በየሰዓቱ ደግሞ አውዙ ይላል። ኢትዮጵያ ውስጥ ኢንጂነር ስመኝ ባሰው ለሀገሩ እየሰራ ያለ ሰው ምንነቱ ለጊዜው ባልታወቀ ሁኔታ ይወጣል። ይሄ ዜና ልብ ይሰብራል። ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም። ሽፍታ በጫካ ቆሞ ቀማን ይገድላል በረና ያለ ነው። መሀል ሀገር በዚህ ሁኔታ የሰው ሕይወት ሲያልፍ ያሳዝናል። ነገር ግን ሸይጣን ሲጀመር ነበር እስከሚጨረስም ይኖራል። የእኛ ስራ ክፉ ነገር ስናይ ሰውነንና ማዘናችን አይቀርም። እዛ ሀዘን ውስጥ ምን አንኖረ እሳችን ነክሰን እንወጣለን። በትንሽ ያገራል እንደዚያ ምናለን። የሚያስገድለን ነገር ምርጫ አልባ በመሆናችን ነው። ጥላቻውን፣ ስድድቡን፣ ብሽሽቁን ኖርንበት ውርደት እንጂ ትርፍ አላመጣም። አሁን የምንፈልገው ሰላም ነው። አሁን የምንፈልገው ፍቅር ነው። አሁን የምንፈልገው ይቅርታ ነው። ይሄ ደግሞ ዋጋ ይጠይቃል። ራስን ማሸነፍ ይጠይቃል። በመካከላችን ዲያቆን ዳንኤል ክብረት ይገኛል። ዲያቆን ዳንኤል እዚህ ቦታ የሚገኝ በጣም ፍላጎት ነበረው። ለምን ስለው የሙስሊሞች ህብረት ያስደስተኛል። ለምን ስለ ሙስሊሞች አጥንት አትናገሩ ስለው ዘንድሮ አንተ ስላለ በሚቀጥለው ተጋሩ። ሰው ስለ ጎረቤት ለመናገር ጎረቤቱ ሙሉ ማታ ላይ ተበበረ። ያዕቆብ ዳንኤል አብሮት ስላደረ አብሮት ስለኖሩ ሙስሊሞች ለመናገር ሙስሊም መሆን አይጠበቅበትም። በሚቀጥለው በእናንተ መካከል የሌለው ስለ እናንተ ፍቅር፣ ስለ እናንተ አስተዋጽኦ፣ ስለ እናንተ ታማኝነትና ስለ እናንተ ተቺነት የሚያውቀውን የሰማውን ያነበበውን እንደሚያካፍል ተስፋ አደርጋለሁ።
ብዙ ሰው ከሌላ ኩባቶማ ረዳታችሁ አይነ ስውራን አስተምሩ። አመሰግናለሁ።